መጀመሪያ ጥያቄ ከመጠየቄ በፊት እን ጥያቄ መመለስ ካልፈለክ የምትቀጣው ይሄን ነው በዚህ ማንኪያ እሺ ايه አዋዜ ነው አይደለም የሚጥሚጣ እንትን ቃሪያው ተፈጭቶ እንደ ዳጣ ማለት ነገር አዎ ግን በደረቅ ነው ያ እኮ ትሬሳም ቢኖረው እዚህ ጥሩ ነበር ስማሽ ለማት ይሆናል ቀጣት ሳይሆን ትሬሳም እንደምንቱ ዳቃለሁ ማን አይወድም አዎ ትሬሳ ያው እንደ እንትን በየው እኮ እንደ ያበሻነት መገለጫ በየው እሺ ኢትዮጵያ ውስጥ ካሉ ዘማሪያን መካከል ለአንተ በአንደኝነት ደረጃም ታስቀምጣቸውና ደግሞ በመጨረሻ ደረጃ ነው ታስቀምጣቸውን በስም ተናገር ይላል እንዴ ያል በቃ አንተ ለኔ አንደኛ ነው ዘማሪው የምትለው ከዛ ደግሞ አይ መጨረሻ ነው የምትለውን ስም ከታችም ከላይም ታስቀምጣው ነው ማለት ምንድነው መሰለሽ መጽሐፍ ቅዱስ ደስ ያለው ይዘምር ይላል እና እንደገና ደግሞ ሁሉም ዘማሪ ተክላላ ለእግዚአብሔር የምስጋናን መስዋዕት ስለሚያቀርቡና ነው በልጅነት የሰማቸው እነ ፓስተር ተስፋይ ጋቢሶ ፓስተር ታምራት ኃይሌ ደረጀ እና እነ ሸዋዬ ደምጥ ብዙ ዘማሪዎች እና አገኘው ይደጋውን እና ብዙ ዘማሪዎች አሉና መነሻሽ ላይ ትዝታ ይኖራሉ ቢሆን በሱ እንትን ልትይቻለሽ ማለት መጀመሪያ የሰማሁት አሁን እኔ ድሮ ጣም እንትን ከሚነኩሽ መዝሙሮች አሉ አይደለ ያ በእኛ አድሜ የነበሩ ዘማሪዎች ስለሚኖሩ ማለት ነው ማወዳደር ግን አትችይም ለምን እንደውም በመዝሙር ራሱ እንደ አንደኛ ሁለተኛ ብለሽ ሽልማቶችንም ሁሉ አለ እኔ ብዙ አልደግፍም ማላበረታታም ለምን ለእግዚአብሔር ስለሆነ ማለት ነው እና ምናልባት ደግሞ አሁን ለምሳሌ ይሄ በሴኩላሩ የዘፈን ምናም ቢሆን ድምጽ ምናምኑ ሁሉ ነገር እንደተጠበቀ ሆኖ ተቀባዩ ህዝቡ ስለሆነ ያም ይዘፍነውን ተቀባይ ህዝቡ ነው ይሰማሉ ነው የዚህ የዝማሬ ግን ተቀባይ እግዚአብሔር ነው ስለዚህ እግዚአብሔር የትኛው ድምጽ ጥሩ እንደሆነ የትኛው ቅላጼ የትኛው እንደሆነ ጀጅም ያረገው ያምልኮ ተቀባይ እሱ ስለሆነ ላንተስ እኔ በሁሉም ባረካለሁ በመሃል የማይመጥን ለምሳሌ ዝማሬዎች ሊኖሩ ይችላሉ ግን ያም ሰው ቢሆን ወይም ደግሞ ያቺም እህት ብትሆን ከፍላጎቷ ዘምራው ሊሆን ይችላል በሷ መረዳት ዘምራው ሊሆን ስለሚችል ብዙ እንትን አይደለም እና አዎ ወይ ደግሞ ወደ ጌታ የሄደ ሰው ፈልጌ ካልሆነ በስተቀር የማይቀየም ካልሆነ በስተቀር መጨረሻ ምለው ሳስብ ደግሞ እሱም ብዙ የሚዘምር ሰው ብዙ ወደ ጌታ ሄድም ቶሎ ስለዚህ አመስጋኝ ሰው ወደ ጌታ ስለም ብዙ ይቆያል ረጅም ጊዜ ስለሚቆይ የሚዘምር ሰው ብዙዎቹ አሉና ሞዳቸው ሴትና ወንዶች ዘማሪዎች ሲል ስትፈልጊ ቃሪያ ስትፈልጊ ማንኛውንም ነገር ለመቀጣት ዝግጁ ነኝ ማለት ነው ያው እንዳልኩት እንግዲህ አንድ ማንኪያ ከዚህኛው ከዚህ በዛ ብታረጋ ደስ ይለኝ ኦኬ ባንዴ እንትን ከመሩ ይሄ እንዴ ነው ወቂ ነው ዋው ሚገርም ነው እንጂ ቤት እንኳን እንደዚህ ተሰርቶ አያውቅም ሲሪየስሊ ደስ ይላል አንተ ስጋ ስለምትወድ ነው አይቃጥልም ልድገም ወይኔ ዛሬ ከሰር ሲሪየስሊ በሚቀጥለውም ከዚህ ካዘሽኝ አልመልስም አሁንም በስም ሲናፍቀኛ አይቃጥልም አረ ምንም ነገር የለውም አንተ በጣም ለምደዋል ለምጀው ሳይሆን እንትን የሚያዘጋጁት ቅድም ስገባ ቢያጀው እሺ አንተ እንግዲህ ጠይቀው ኦኬ እሺ ከምን ልቀጣ መጀመሪያ መጀመሪያ ምን ቃሪያ ሙሉ ነው የሚጨርሰው አዎ ቃሪያ ነው የምትበዩ እሺ አራራ ኢትዮጵያ ካይቬሪ ኮስት ኢትዮጵያ ካይቬሪ ኮስት ባደረጉት የአፍሪካ ዋንጫ ማጣሪያ ለኢትዮጵያ ሁለት ጎሎችን ያስቆጠሩት እነማን ናቸው? በላቸውና የለም አዚ ላይ የለም በላቸው ነው ግን በላቸው ነው የለም አይ በላቸው ይባል ተጫዋችም የለም ወይ ጉድ
አይ እንደማላቀው ያቃሉ ለዚህ ነው የጠየቁኝ እንድከታ ስለሚፈልጉ አላቀው እኔ እግር ኳስ እንደዛም ነኝ ሲሪየስ አዎ ያገር ውስጥም ይወጭም ግዴለም አንዶ ሁለት ጎል ነው የገቡ አንዱን እንኳን ከመለስ በግምትም አልገምትም አልችልም አንድ ተጫዋች አላቀም ኢትዮጵያ ውስጥ ኮይነን እኔ መጠየቅ ነበርባቸው ቅድም የመዝሙር አንቺን ነበር መጠየቅ ነበርባ ምክንያቱም አንቺ ስለዝማሬ ታቀርደሽ አይ ነው ያውቀው ነው በቃ ቃሪያ ነው የምትበዩ መልሱ የፋሲል ከነማው ሱራፊል ዳኛቸው በ15ኛ ደቂቃ ላይ በቀጣ በቅጣት ምትና በ4ኛው ደቂቃ ላይ ደግሞ አምበሉ ሽመልስ በቀለ ነው በጫውት እኔ ሃይላይቱን አይቻለሁ አይቨር ኮስቶችን በማሸነፋቸው በጣም ተደስቻለሁ ለምን እነዛ የርሹል ግዜ ትምክተኛ መሆን በጣም የራስ በራስ መተማመን ሲበዛ ተሸናፊ ነው የሚያደርገውና ንቀው የገቡበትን ሰዓት ሁሉ አቃሉ ከመሸነ የገቡት ትሬኒንግ አልሰሩ እና ኢትዮጵያውያኖችን ተጫዋቾቹን እንደው ቀጠን ብለው ሲያዋቸው በቃ መተናቸው አግብተን ይዳልን ብለው ነበር የኛ ልጆች በጣም ጎበዞች ናቸው ባይዘኔ በጣም በሩጫም ደጋፊ ነኝ ኳስም ደጋፊ ነኝ የኢትዮጵያ በጣም በጣም ነው መደሰተውና ለኢትዮጵያ እንደ ልክ እንደ እንትን ማያቸው እንደ ምልክት ከመያቸው ስፖርተኞች መካከል ኃይሌ ገብረስላሴ ደራርቱ ቱሉ ነቀነኒ በቃ ሚያሸንፉ እነ ጥሩነሽ ሩጫ አንድም አምልጦኝ ያቀ ማለት አይ ዶንት ኖ ያው ስለምትከታተል እኔ በፈጽሞ እኔን ጥያቄ ለነበር መደረግ ነበር በትካልኩ ታውቀው ነው እንደዚህ ያደረባበት እንዴ ቃሪያ እሱ አረደሽ አይቶ አይሌ የሚያቃጥለውን አቀዋለሁ ነው ይደይ የሱ ነበር ያቃጣ አይ በጭራሽ እንት ነው ልሽ ማዋትሳም በደንብ ቀረጋብሽ ይትጫውትሽ እንትን በይው አይ እኔ ረጋቢ በደንብ እየተዝናናሽ ያክስ ያደረግ ያቃጥላል አረ በጭራሽ እኔም ባለመለስሽ እንደዛው ነው ይትቃጥልኩ እሺ ወይ ናቶላላ አንተ ጥያቄ አንተ ችግር የለም በእንግሊዝ ፕሪሚየር ሊግ ከአንድ እስከ 3 ደረጃ ላይ የሚገኙ ክለቦችን ከነ ነጥባቸው ተናገር አሁን በሰዓት ማለት ነው ኦ በሰዓት አላቃቸው አይ ቲንክ ሊቨርፑል እየመራ ሊሆን እንደሚችል አስባለሁ ከዛ ምናልባት ደግሞ ሌስተር ሲቲ ቢባለው ጥሩ የሆነ እንደሆነ ሰምቻለሁ ከዛ በመቀጠል ደግሞ ማንቸስተር ሲቲ ሊሆን ይችላል ነጥባቸው ግን ሁለቱን አግኝታል ሊቨርፑል እና ሌስተር ሲቲ አግኝታል ቼልሲ ሊሆን ይችላል አዎ ዋው ቼልሲ ማለት ነው ግን አዎ ከነዚህ አልፍም በይሄ በግምት ሊሆን የሚችል የእንግሊዝ ፕሪሚየር ሊግ አንዳንድ ጊዜ በማል ጣልቃ የሚገቡ ቡድኖች ስለሚኖሩ ነው ግን ዲስ ይር እኔ ጭራሽ አልተከታተልኩኝም እኔ ነኝ አሁን ጠይቁ ዲድ እግዚአብሔር እ ከታሪኩ ብርሃኑ ባባ አይ ቲንክ አርቲስት ይመስለኛል ከግሩም ኤርሚያስ እሱም አርቲስት እና ካለም ሰገር ተስፋዬ በትወና ብቃት ከአንድ እስከ 3 አስቀምጭ እሺ ባባ ኦኬ እሺ መጀመሪያ ሞዶ ለኔ ነው አይደል መውደድ አይደለም ያለው እኔ በለኔ ብቃት ምክንያቱም ማስቀመጥ ይችላል የጋብቻ ምናምን ጥያቄ አለ እልሽ ይሄ እልሽ በችሎታቸው የማድነቅ ሞዶ ትራንስ እልሽ በመጀመሪያ ግሩም ኤርሚያስን እኔ በጣም አደንቀዋለሁ አደንቀው በቃ አንድ እሱ ለምን ምክንያቱም ማስቀመጥ ፈልጋለሁ ምክንያቱም ብዙ ካራክተሮች ተሰጥተውት በጣም የተለያየ ካራክተሮች ተሰጥተውት በብቃት ሲጫወት ስላየሁት ማለት ነው እዛ ሁለተኛ አባባ ከዛ ሶስተኛ ለኔ አለምሰገድ ወደ አንተም እየመጣ ነው ከባዱ ኦኬ ማንም ችግር የለው እሺ ከሚከተሉት ነቢያት ደረጃ አስቀምጥ ደረጃ መዳቢ ልንገረ እስራኤል ዳንሳ እዩ ጩፋ ሱራፌል ደምስ ከነዚህ ነቢያቶች ምን አስቀምጥ በደረጃ አዎ ለአንተ ነው እንግዲህ ደረጃው የምትሰጠው ካለ እኮ ይሄን እኮ ሻይሽ አሁን ለምሳሌ ለምሳሌ እነዚህ አገልጋዮች እንደተሰጣቸው ጸጋና ለያቸው ላይ እንደተቀመጠባቸው እንዲሁም ደግሞ እንደተቀበሉት እና እንደመሰረቱት የክርስቶስ ቤተክርስቲያን የሚያገልግሉበት ጸጋላቸው አሰራራላቸው አካሄዳላቸው
እንደዛውም ለከ መጣን ደግሞ ቴሌቪዥን ላይ የሚያገለግሉ ወጣቶች እንደመሆናቸው መጣን ቀድም እንደነገርኩሽ ሰዎችም እንደሆናችን ሁላችንም ድካም እንደሚኖርብን ድካም ደግሞ ይኖራቸዋል ለነዚህ ወጣት አገልግሎቶች ደረጃ ማስቀመጥ አይቻለም ከጠየቅሽኝ ግን እንደሰው እንዴት ነው ብለ እንደሰው ጥፋት ሊያጠፉ የሚችሉ ሊሳሳቱ የሚችሉ አይነት ነው አሁን ሌላ ማብራሪያ ስላልሆነ ማለት ነው ጊዜው ግን ለነዚህ ልጆች ግን ለነዚህ ወጣቶች ናቸው ከኔ በእድሜ ትንሾች ናቸው ስለዚህ አቀጣል ይሄንን ቃሪያ እየተቀጣህልኝ አንተ ለምን የቴሌቪዥን ፕሮግራም እንደሌለህ ንገረኝ የቴሌቪዥን ቻናል እንደሌለህ ንገረኝ በዛው መጽሐፍ ቅዱስ ምን ይላል መሰለሽ ወዳጅ ቤት እግር አታብዛ ይላል ይልሽ መርህ ነው ማውራልሽ እንዴት 24 ሰዓት ነው ሰው ቤት ይታያል ማለት ምን አይነት አስተሳሰብ ነው እኔ ለኔ ነው ማለት ከጀመርኩም እንኳን 24 ሰዓት አሁን ለምሳሌ ለቲቪ ነው የሆነ አንቺ ሾዋል ቀጥሎ ደግሞ ዜና ይመጣል ቀጥሎ የሆነ ሾው ይመጣል ቀጥሎ የሆነ ትርኢት ይመጣል ቀጥሎ የሆነ ፊልም ቀጥሎ የህፃናት ፕሮግራም ይያለ ቫራይቲ ነው ሰው ደስ ብሎ ታያል እኔና አንቺ ብቻ አሁን 24 ሰዓት ሰዎች ቤት እንመጣ ጌታ ምስክርን ቤታችን ይመጣሉ አፈላልገው ከዚህ ቴሌቪዥን ውረዱ ብለው ቤታችን ደስ ይመጣሉ እና ያደ ልብ ያፈርሳል ያደክማል ስለዚህ እኔ እንደዛ አልፈልግም በተቻለ መቀል ለሰው ሰውኮ ይልሽ ሰው ይሰለቻል በባህሪ ወቀስ እንፈጠር ይሰለቻል ነው ታቀድ 24 ሰዓት ቴሌቪዥን ላይ መታየት አውደም ሁለተኛ ወጪው ፓሪየር 7 ሚሊዮን ብር ነው የሰማሽ ነው ከዛ እንደምታቀይ ካሜራማን አለ አሁን ለዚህ ትንሽ ሰው እንኳን ራሱ ቢያንስ ከ6 ሰው በላይ እንተከማል ስለዚህ ካሜራማን አለ ወጪው ኤክስፔንሲቭ በጣም በጣም ውድ ነው እኔ አንድ ጊዜ ወደ 29 የመንፈሳዊ ቴሌቪዥን ቻናሎች ነበሩ ሳያቸው 29ን በቃ ዝም ብዬ ከነምናሙን ከነምናሙን ሳወጣው ስደምር ምናምን የቴሌቪዥን ክፍያው ደግሞ የሰራተኛው ምና ወደ 300 ሚሊዮን ይመጣል 300 ሚሊዮን በአመት በ50 ሚሊዮን አልኩኝና ቁጭ ብዬ ህንጻ ብንገዛ 6 ህንጻ ከተማ ውስጥ እንገዛለን 6 ህንጻ በደም ባለ 8 ፎቅ ባለ ምናምን ማለት እኮ ነው ደግሞ ሚዲያ ደግሞ አይጠቅምም አይደለም ይጠቅማል ግን ለምሳሌ አንድ ቻናል ለ6 ምናምን ብታረጊው እኮ 4 ሰዓት ይዞራል ለበዛ ግን ዝም ብሎ ብክነት ይሆናል መጀመሪያ መሬት ላይ መሬት ከጨረስን በኋላ ደግሞ አየር እንይዛለን ያየሩ ይደርሳል ብዬ ስላሰብ ቅድሚያ ከመስጠት ማንጻር ነው ግን ብጀምርም እኔ ይሄ ለብቻ 4 ሰዓት የሚታይበት ሁኔታ አልፈጥርም የማድረግ ሐሳብ አለኝ ኦኬ ቁጣቷን አረሳት ኦኬ የትኛው ተለቀ ያለው ይሻላል በጣም ታቀልሽ የሚገራርም ነገር ነው ያበላሽኝ ያለሽ ኢትዮጵያ ውስጥ መጀመሪያ ካልመለሽ ቃሪያ ነው ትዩ ወይኒ ቃሪያ እኮ ተቃሽ አይ ቃሪያ ነው ኢትዮጵያ ውስጥ ላሉ ዘማሪያን መካከል ላንቺ አንደኛና መጨረሻ ላይ የምታስቀምጫቸውን ስም ተናገሪ መጨረሻውን ወይ ግማሽ ቃሪያ ካጣለው የመጀመሪያው አይደለም አይደለም እንደሱ ካልመለሽ ሙሉ ቃሪያ ነው የሚሆነው ኦኬ አንደኛ ዳዊት ጌታቸው ነው ለኔ ምንም ወደዛም ወደዚህም የለም ሁሉንም ነገር ስለማቅ ስለሱ እሱ የመጀመሪያ ነው ምንም ጥርጥር የለውም በኮንፊደንስ የምናገረው ነው ሁለተኛ መጨረሻ ላይ ማስቀመጥ ባይዘኔም ዘማሪ ነኝ ታውቃለሽ አዎ ዘመዝሙንም ዘምራለሁ አውቃለሁ እንዳትረሽ ብዬ አረሳው አይ መጨረሻ ማድረግ መወጣት ከፈለግሽ እንዳለ መብላት ከፈለግሽ እኔ መጨረሻ አይደለም እንግዲህ አትናገሪም መጨረሻው መጨረሻውን አልናገርም መጨረሻ ማስቀመጥ ሰውን የመጀመሪያው መናገር ይሻላል ቱቢው ነስት የመጨረሻው ነው ባል በልቤ የሚለም በሐሳቤ የሚለም የመጨረሻ በያስቀምጥኩ ሰው የሚለም ግን ልቀጣ ይሄን ነው አይደል አይደል እንዴት ልሁን አይ እንት ነው በደንብ በአዲስ አበባ ውስጥ ካሉ መንፈሳዊ የቴሌቪዥን ጣቢያዎች ውስጥ አንዱን የመዝጋት ግዴታ እና ስልጣን ቢኖርብህ የትኛውን ትዘጋለህ?
አለ ግን አለ ናገር ግን አለ አለ ለምን እንደው ሰባቱን ተከስብቴ ነበር ግን ሰባቱን አረ ሰባት ተከስብቴም ሰባትም ይኖር ነበር ግን ያ መቼ ስም ታርገል የዚህ ጨዋታ አላማ ኢትዮጵያዊነት እውነት ነው ያው ሰው አይመልሰውም ይሄንን አይለውም ብለን ምን አስባቸው ነገሮች ብቻ ሐሳቡን ያነሳ በአከባቢ ያለውን ነገር እናወራለን በደፍረት እንደማይነገር ይታወቃል ለዛ ኦፍ ኮርስ እምልሽ እነሱ በአሁን ከሪ ቢጀብል ቀድም እኮ ነው ያልኩሽ ነው አሳሰብ መጥሩ እኮ ነው መብቴ ነው ደስ ይል ነበር እኮ አሁን ሌሎች አለ እንደዚህ አይነት እኮ የመዝናኛ እንትኖች በሌላው ዓለም እኮ አሉ እና ሲሪየስ ከልቡ እንትና እኔ በቃ ምንም አይመቸኝም ብሎ በደንብ እዛው እየሰማ ምናምን ነው ያለበት ቦታ ሁሉ ይናገራል ሰውየው ቂም የለው እሱ በቃ ሐሳቡን እየተናገረው ነው ይለያያል አሁን እኮ ይሄን ቴሌቪዥን ይዘጋ ብዬ ብልሽ እኮ የዛ ቴሌቪዥን ደጋፊዎች እኮ አሁን ከዚህ ሳንወጣ በማበረ ድረገጽ አዎ ድራሽን አይጠፉኛል እየሰማሽ ነው እንደገና ደግሞ ከቻሉም ደግሞ በአካልም ይፈልጉሻል አዎ እየሰማሽ ነው ሊያጠፉሽ ሁሉ ይፈልጋሉ ግን ለአንዳንዶቹ አሁን ለራሳቸው ነግራቸዋለሁ ይስቃሉ እኮ ዴቭ እንደኔ ተመክረኛለህ እኔ አሁን አንድ ቸርች ለእኔ ቸርች መክፈት ፈልጊ ነው ምናምን ብሎ መጥቶ ሲያማ አንዳንዶች ያማክሩኝ ሰው ገና ሌላ ስንት መዘጋጀት ያለበት ነገር ይያለ ምሩ ቸርች ለክፈት ብሎ ቸርች ሱቅ አይደለም ስለዚህ እኔ እቺ በጣም ተመችታኛለች እኔ ተመችቶኛል አይደለም ይሄን ከዚህ ጋር አንስተ እንደዚህ አጥቀሰ ኦኬ ወራቱም ይመችኛል እንዴት ተቃጠል ስላልቻልኩ ባ እኔ ነገርኩ እኔ በጣም በብዙ ነገሮች ተቃጥ ያለፍኩ ሰው ስለሆንኩ ይሄ ምንም ኦ ማይ ጋድ ወመጣን ሹ ላይ ሁሌ ነው መምጣት ማት እንዴት አይነት እንትን ቃሪያ መስራችሁ ይገርማችሁ ነው ለተን ሁላችሁም በየቦታችሁ በየቤታችሁ ሞክሩት እና እንደዛ ኢትዮጵያ ውስጥ ካሉ ሰባኪያን መካከል ላንቺ አንደኛና መጨረሻ ላይ የምትስቀምጪውን በስም ተናገሪ እኔ አሁን እድልስ ትሽራት እኔን መጨረሻ ላይ አርጊ አንድ አሪፍ ፈልግና አይደለም ኢትዮጵያ ውስጥ ካሉ ሰባኪዎች ኩን አማበላሽ ቃሪያ ነው ባይዘ እሺ ምክንያቱም ይሄኛው ጣም ተስማሚ ሆነልህ እንት እንደውም በጣም ብዙ ነገሮችን እንትን ይያለ ነው ይገርምሽ ነገር ስለዚህ ያኛው ግን ለፊትሽም ራሱ ለማንጸባረቅ ለምናም በጣም ይጠቅማል እሺ እኔ አባቴ ታዋቂ ሰባኪ አይደለም ሰው ላይ ተንከምል በህይወቴ ግን በህይወቴም ብቻ ሳይሆን በአንዳንድ ቸርቾች ሰብኳል ይሰብካል አሁንም ባለበት ሀገር በአንድ ታጥቢያ ቤተክርስቲያን ውስጥ እየሰበከ እንደሆነ አቃለሁኝ እሱ ህይወቴን የቀረስኩበት በሱ ስብከት ነው ብዙ ከሱ ደግሞ ብዙ የተማሩ ሰዎች አሉ ተጋፋው ትርፌ ለኔ አንደኛ ሰባኪ ነው ስም ባልጠቅስም ግን ልናገር እንደዚህ ግን ልቀጣ እችላለሁ አንዳንድ ጊዜ በየመንገዱ ሰውን ኦፌንሲቭ በሆነ መንገድ ሰውን በሚያናድድ መንገድ ሰው ላይ እንትን ይሆኑ ወንጌል ለመስበክ የሚጥሩ ሰዎች አሉ እኔ በመንገድ ላይ በሚሰብኩ ሰዎች በጣም ምንም ችግር የለብኝም ነገር ግን ሰውን በሚያስጨንቅ መልኩና ሰው ፍላጎቱ ባልሆነ መልኩ ጫና እየፈጠሩ ባስ ላይ እኔ አንድ ሀገር አይቻለሁኝ ያው ሱን ስንስ ሌላ ሀገር ላይ ባስ ወጥቶ ከሰበከ በኋላ ገንዘብ ተቀብሎ ይወረዳ አይቻለሁ ስለዚህ አሁን እንደነሱ አይነት ሰባኪዎችን እኔ ስሙን መጥቀስ አልችልም ስለማላቀው ደነሱ የነሳባኪ ስፔሲፊካሊ እዚህ ማገር እንዳሉ አቃለሁ እዛ ሀገር ግን ደሞ ያየሁት ከሰበከ በኋላ ገንዘብ ተቀብሎ ወረደ እና ሰጡት ያው ሰጡት አዎ ታዲያ እኮ ጥሩ እኮ ነው አዎ ግን ለኔ ወንጌልን ሰብኮ ተከፍሎት ሲወርድ እዛው አጣያይቁም ጥሩ አልነበረም አንቺም እንደዛ ማሰብሽ ትክክል ነሽ እኮ ነው ለምን ግን እንዳሰብኩል እንገረ እዛ ጋር የወንጌልን ዋጋ እዛ የተቀበለ መሰለሽ ደሞ እነሱ አይደሉም የሰጡት መጀመሪያ ከሱ ነው የመጣው ሰበከና እንዲሰጡ አስገደደ ልክ ነው ይሄ ሰውዬ ለመስበክ እዛ አውቶቡስ ላይ ድጋሚ ለመግባት ፍራንክ ያስፈልጋል ስራው ወንጌል መስበክ ብቻ ነው አሁን እሺ ጌታ ያዘጋጅለታል የሚለው ጌታ በሰው ነው የሚያዘጋጅለት
እና to be honest እኔ ምልሽ ረጅም ዘመን 7 አመት ያገለገልኩት ሜዳ ላይ ነው እና በታክሲዎች ላይ ባሶች ላይ እና እንደውም እኔ ደም የመጨረሻው ደረቅ ነበርን እና ማለት እንደዚህ ሊፍት ሰጥቶና አንድ ፔጆ 44 መኪና ዱሮ ነው ፋሲል የሚባል ጓደኛ ነበርን ፓስተር ነው እና ሊፍት ሰጠን ካሊቲ እስር ቤቱ ወይኒ ቤቱ ጋር ያቆማል ከዛ ይሄደ እኔ እሱ ፋሲል ጋቢና ነው ያለው እኔ ከኋላ ነኝ እና ፋሲልን ልንደርስ ስንል እለዋለሁ እንዳይሰብኮ ሰው ይሁን ማለት ለምን ልንደርስ ስንል እንዲሰብኮ ማለት እሱ ገና ቆርኪ ጋር አልደረስንም ቆርኪ ፋብሪካ ጋር አልደረስንም ገና ሳሪስ እኛኩም እንሄድ ወደ ፒያሳ ነው ገና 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 እግራችን እንደገባ ሰላም ላንተ ይሁን ጋሽ እንዴት ነው ምናምን አዳና አዳና ወዴት ነው ትሩት አይ ኢየሱስ ክርስቶስ ይወዳል መዳን በሌላ በማንም የለም ስለ አንተ ደሙ ነው ያፈሰሰ እንትን ብለ ሲለው ደረቅ ለገርኩት ወይ ሊባል እረስ ሊንደርስ እንዴ በጥበብ አዘው ሳልነገረው ጌታ ይመጣ ዛትማች ነው ትክክል ነሽ አንቺ ሐሳብ ግን ይገባኛል በመንፈሳዊ ምክንያት በማምታታት በማጭበርበር እየሰማሽ ነው በጣም ብዙ ቴክኒኮችን እየተጠቀምሽ በጣም ስኪኑን ራቁቱን እስኪቀን ድረስ ለግል አላማሽ በተለይ መታወዩ አይነት ገንዘብ ይሄም ስኪን አውቶቡስ ላይ ለምኖማ ለለት ጉርሱ ሰውዬ ሰው አውቶቡስ ገብቶ እኮ ለምኖም ዝምሮ ምንም ሳይሰብክ ይወርዳል ይሰጠውና ይወርዳል ቻ ይሄ እኮ ሰብኮም ለምሳውና እንትኑም ችግር የለው ይልቅ በተደራጀው ኔታ ስንት አይነት ነገሮች አንድ ላይ እንደውም አገልግሎት ሁሉ አንድ ላይ በሚጨፈለቅበት ምክንያት ይልቅ ደም ያልሹ ግን ይሄ ሰውን ኦፌንድ ማድረግ የሰውን አይማኑት መንካት እሱ ባህላቸውን ወይዚ አምልኮ አሁን እኛ ሀገር ሰው ትንሽ ሲወዛወዝ እኮ ምንድን እንደ ቸርች ደም እሱ ምናምን ነው ይችላል እዛ አሁን ኬንያ ብትጂ አሁን ሳውዝ አፍሪካ ብትጂ እኛ ሀገር በባህል ውስጥ በመቀሄ መቀመጫቸውን ያንቀጠቀጡ የሚያደርጉትን አይነት ነው አምልኮ ላይ የሚያደርጉት እነሱ ሸብሸባ እና አይችሉም እኮ ገብተሻል እነሱ በመቀመጫቸው ነው ያሸበሸቡ እነሱ ደግሞ እንትን ብቻዋን ባህል ይለያያል ስለዚህ አምልኮ ደግሞ እንቅስቃሴዎችን ከባህልሽ ነው የምትወስጂው የሰማሽ ሙዚቃም ሁሉም ነገር ከባህል የኛ በርግጥ ጣም የተከበረ የተወደደ ባህል አለን ምን የኢትዮጵያ ኦርቶዶክስ ቤተክርስቲያን ቱባ የሆነ ምን ቀኔው የሰማሽ ነው አቋቋም ብትዩ ምን በቃ ነፍስ እኮ አይቀርልሽም እነት ለመናገር ደመፈሰን መሰጠም እንደ ስምጥ ብለሽ ተመስጠሽ አምላክሽን ለማወቅ በገናውን ሲስም ይወቅ ገና ደው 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 ሲል ራሱ ትገናኛለሽ እኮ አይደል እንዴ እኛ በርግጥ በቃ ይለምበር ነው ጥሩ ባላል ግን እና ከቀጣታ አርከለ እንዴ ስሙን አላቆም ሰው ኤኒዌይስ ኢትስ ኦኬ በቃ ምረት አርግልሻለሁ በቃ ችግር የለውም ከዚህ ስንት ነው በላሁን እኔ ከዛኛ ሁለት በላው ከዚህ አንድ በላው ሶስት እኔ አንዱን ግን አልሽ እኔ ግን ሁለት ብቻ ነው በላው አዎ ለምን መሰለሽ አንደኛ እኛ አልሽ እኛ ኢትዮጵያውያኖች ሴቶቻችንን እናከብራለን እንወዳለን በጣም ብዙ በቃሪያ እንዲቀጠሉብን አንፈልግም ከዛ የተነሳ በኢትዮጵያን እናቶችና እህቶች ሚስቶች ስም ምረት ተደርጎልሻል ማለት ነው ስለዚህ አሸንፋል ማለት ነው ኦፍ ኮርስ በጣም በጣም ከልቤ ነው ማመሰግነው ስለመጣ በእውነት ብዙ ሚዲያዎች ላይ አላየህም ስጠራህም እንደው በድፍረት ነው ግን ፍቃደኛ ሆነ ስለመጣ በጣም ነው ደስ ያለኝ ብዙም ሰዎች ስላንተ ከመድረክ ባለፈ ያዩት ነገር ከጨዋታችን የተማሩት ነገር አለ ብዬ አስባለሁ ተመልካቾቻችን የዛሬው ፕሮግራማችን ይሄን ይመስል ነበር ከቢሾፕ ዳዊት ሞላልኝ ወይንም ደግሞ ፓስተር ዳዊት ጋር የነበረን ቆይታ መልካም ቆይታ ይሄን ይመስል ነበር እንግዳችን ሆኖ በዚህ ስለተገኘ ከልብ እናመሰግናለን